ሰላም ጤና ይስጥልን ውድ የዩቲዩብ ቻናል የቤተሰቦችና ተከታታዮች እንዴት ናችሁልኝ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሰሞኑን በጣም ጠፍቻለሁ። ይህን 1 ወር 2 ወር ሊሆን ይችላል እና ቪዲዮ ምንም አይነት ቪዲዮ ለቅቄ አላቅም እና ለዚህም በጣም ይቅርታ ጠይቃለሁ። እና ያው አንዳንድ ነገሮች አልተመቹኝም ለዛ ነው። እና ዛሬ ይዤላችሁ የመጣሁላችሁ በጣም አሪፍ አፕሊኬሽን ነው። በቴሌግራምም በዩቲዩብም ነግራችሁ እንደመረጣችሁት በቀን እስከ 300 ብር እንዴት እንደሚሰራ የሚያሳይ ቪዲዮ ልቀቅልን ብላችሁ ነበር እና እሱም ቪዲዮ አሁን እሰራላችኋለሁ። እና አፕሊኬሽኑን ከፕሌይ ስቶር ማግኘት ትችላላችሁ። በጣም አሪፍ አፕሊኬሽን ነው እንዳልኳችሁ፣ በቀን እስከ 300 ብር እና እንደሰራችሁት መጠን ብዙ ታገኛላችሁ። እና አፑ ስም ፕሪሚስ ይባላል። ፕሌይ ስቶር ላይ ገብታችሁ ማውረድ ትችላላችሁ። ፕሪሚስ ብላችሁ ሰርች ታደረጉ አንደኛ ላይ ይመጣላችኋል። ይኸው እንደምታዩት አፕሊኬሽኑ ይሄ ነው። እናም አፑን ታወርዱታላችሁ እና እኔ እዚህ ጋር ስላወረድኩት አፕዴት ነው የሚለኝ። እናንተም አፑን ኢንስታል የሚለውም ከመጣላችሁ ኢንስታል አድርጋችሁ መጠቀም ትችላላችሁ። እና አፑ ከወረደላችሁ ይሄ ነው እንደምታዩት ያከበብኩት አፕ ነው እና ወርዶልኛል። እንከፍተዋለን አፑን ማለት ነው። ያው ኢንተርኔት አክሰስ ያስፈልገዋል። በኢንተርኔት ነው ጥያቄዎች የምንመልሰው ማለት ነው። እና እዚህ ጋር እንደምታዩት ሁለት አይነት አማራጮችን አምጥቶልኛል፣ ሎጊን እና ሳይን አፕ። እናንተ አዲስ ከፋች ስለሆናችሁ ሳይን አፕ የሚለውን ትጫናላችሁ እና ሳይን አፕ ዊዝ ጎግል የሚል አለ። ያው ጎግል ኢሜል አካውንታችሁን የምትመርጡለት ሳይን አፕ ዊዝ ጎግል የሚለውን ትጫናላችሁ። እናም ስልካችሁ ላይ የተጠቀማችሁበት ያለውን ወይም ደግሞ ሴቭ ሆኑ ያሉትን የኢሜል አካውንቶች ወይም ደግሞ ጎግል አካውንት ያመጣላችኋል። የዛን ሰዓት እናንተ የምትፈልጉትን ጎግል አካውንት ትመርጣላችሁ። ያው አንድ አካውንት ሊኖራችሁ ይችላል። እኔ አሁን የምጠቀምበትን ጎግል አካውንት መርጥለታለሁ። የዛን ሰዓት አካውንት ክሬት አድረጋችሁ ማለት ነው። እኔ አሁን አካውንት ስለከፈትኩ ዌልካም ባክ ነው ያለኝ እንደምታዩት። እና እኔ ያው ሎጊን ነው የምለው፣ ድጋሚ ሎጊን ብዬ ያሳያቸዋል። እናንተ ግን ክሬት የምታደርጉት ሳይን አፕ ብላችሁን። ያው ቀላል ነው አሁን ለእኔ እንደከፈተልኝ ማለት ነው። እኔ አሁን ደግሞ ውስጡን ፕሮሰሱን አጠቃላይ ብር ሳወጣ ያለውን ስቴፕ ሎጊን ብዬ አሳያቸዋለሁ ማለት ነው። እና ይሄው እንደምታዩት አካውንት ከፍቼ ስለነበር ዌልካም ነው ያለኝ። እና ፋይንድ ማይ ሎኬሽን የሚለውን ነክታችሁ ሎኬሽን አክሰስ አለው ማለት አለባችሁ። አሁንም አለው ፖን ኮል አክሰስ ስጧት፣ ምክንያቱም ፍቃድ ይፈልጋል። እዚህ ጋር ኤክስ በሏት። ያው ይሄ እንትን ነው መኒው ነው። እና እንደዚህ ይከፍትላችኋል። አፑ ይሄን ይመስላል ማለት ነው። እዚህ ጋር እንደምታዩት ማርኬት የሚላለ ከስር ማርኬት የሚለው ውስጥ የተለያዩ 3 አይነት የጥያቄ አመላለስ ዘዴዎች አሉ። ማይታስክ የሚለው ደግሞ እዚህ ጋር ኮምፕሊትድ ማይታስክ ውስጥ ኮምፕሊትድ የሚለው ውስጥ እስካሁን የመለስኳቸው ጥያቄዎች እዚህ ውስጥ ይቀመጣሉ ማለት ነው። ይሄ እዚህ ጋር እንደምታዩት የተለያዩ ጥያቄዎች ይመልሻለሁ። ማርኬት ውስጥ ደግሞ የተለያዩ ጥያቄዎች አሉ፣ ሰርቪ እና ከላይ እንደማከብላችሁ እዚህ ውስጥ ሎኬት፣ ኤክስፕሎር እና ሰርቪ የሚል አማራጭ አለ። ሶስቱም ላይ የተለያየ ጥያቄ ይመጣላቸዋል። ሰርቪ ውስጥ የተለያዩ ሙሉዋ ሚል ሊሆን ይችላል። ሎኬት ውስጥ ደግሞ ፎቶ አንሱ ምናምን ነገር ብቻ አሉ ጥያቄዎች። እነዛን ትመልሳላችሁ እና መልሳችሁ ብር ካጠራቀማችሁ በኋላ ደግሞ ከስር ፔመንት የሚል ሜቴድ አለ። ፔመንት ነክታችሁ ይኸው እዚህ ጋር እንደምታዩት ለእኔ 14 ብር ከ10 ሳንቲ አለኝ ማለት ነው። ያው እኔ ብዙ ብር አልሰራውም ለእናንተ ለማሳየት ያክል ነው እና ዝም ብዬ እንደ ሲምቦል ነው ትንሽ ብር የሰራሁት። እና እሱን ብር ለማውጣት ካሽ አውት የሚለውን ትነካላችሁ። እዚህ ጋር እንደዚህ አይነት ፕሮሞሽን ሲመጣላችሁ ኖቲፊኬሽን ማለት ትችላላችሁ። እና ከታች አድ ፔመንት ሜቴድ ምላለ። ይህን ብር ለማውጣት ያው አድ ፔመንት ሜቴድ የሚለው ስትነኩ 2 አይነት የፔመንት አወጣት ዘዴዎች አሉ። እንደምታዩት ከላይ ሞባይል ቶፕ አፕ እና ኮይን ቤዝ አለ። ሞባይል ቶፕ አፕ ለማውጣት 5 ብር ነው። በኮይን ቤዝ ለማውጣት ደግሞ 43 ብር ነው። ያው ኮይን ቤዝ ይበዛል ብሩ፣ ግን እኛ በሞባይል ቶፕ አፕ ማውጣት እንችላለን። ሞባይል ቶፕ አፕ የሚለውን አንዴ እንጫናለን ማለት ነው። እና ሞባይል ቶፕ አፕ በካርድ ነው የሚልክልን። እኛ ካርዱ እንዲላክን የምንፈልገውን ስልክ ቁጥር እናስገባለን። እኔ አሁን የምጠቀመው ስልክ ቁጥር ይሄ ነው። ይሄን አስገባለታለሁ። የዛኔ ሰብሚት የሚለውን በምነካበት ሰዓት ሞባይል ቶፕ አፕ አካውንቱ ሴቭ ይሆናል ማለት ነው። እኔ አሁን ሴቭ ስላደረግኩት ሎድ አያደርግልኝም እና ሰብሚት ነው ስነካ ሴቭ ያደርግልኛል ማለት ነው። እና እዚህ ውስጥ ኮንፊርም የሚለውን በመንካት እኔ ቅድም ሴቭ አድርጌዋል። ኮንፊርም ስለው ብሩን ካርዱን ወደ ቅድሙ ስልክ ቁጥር ይልክልኛል ማለት ነው። እንደምታዩት እዚህ ጋር ሪኩዌስት ይላል። ያው እዚህ ጋር እንደምታዩት 10 ብር ልኮልኛል። ያው በመስመር ላይ ነው ፔንዲንግ ይላል። እስኪገባ ትንሽ እንጠብቃለን። እና አፑ በጣም አሪፍ አፕሊኬሽን ነው። እዚህ ጋር እንደምታዩት 14 ብር ከ10 ሳንቲም ቅድም ነበረኝ። አሁን 4 ብር ከ10 ሳንቲም አሁን 10 ብር ሳወጣ ማለት ነው።
እና ያው ጥያቄውን ሎኬት ውስጥ ምናምን የገባችሁ ማግኘት ትችላላችሁ። እኔ ለእናንተ ለማሳየት ያክል ነው እንጂ እዚህ ጋር በጣም ብዙ ጥያቄዎች ይመጣሉ። ያው ሰዓት ጠብቆ ነው የሚመጡት። አሁን እዚህ ጋር እኔ መጀመሪያ ስለመለስኩኝ ያልመጣልኝ በየደቂቃው በተወሰነ ደቂቃ ይመጣላቸዋል። እንደምታዩት ኮንት ኮምፕሊትድ ብሎልኛል። ከላይ ቴክስት ገብቶልኛል ማለት ነው። ከላይ ይኸው እንደምታዩት ቴክስት በሙሉ በኩል 10 ብሎ ልኮልኛል ማለት ነው። ቅድም ፔንዲንግ ነበር ያለው፣ እዚጋ ኮምፕሊትድ ብሏል። ቴክስቱን ገብተን ያ እና ቴክስቱን እንደምታዩት ይኸው ቱዴ ሰዓቱን ራሱ ማየት ትችላላችሁ። አሁን የገባልኝ ነው እና በሙሉ በኩል 10 ብር ልኮልኛል። እና ደግሞ ቴሌ ሰሞኑን ተጨማሪ የሚልከው አለ። ባላንስ እንያ ገብተን አሁን ምንም ባላንስ አልነበረኝም። እስቲ አሁን እንጠይቅ። እንደምታዩት 15 ብር ከአንድ ሳንቲም። መጀመሪያ ምንም አይነት ብር አልነበረኝም ብያቸዋለሁ። 10 ብር ይገባልኝ አለ። ሰሞኑን ደግሞ ቴሌ 50% ተጨማሪ ከሚሰጠው ጋር 50% የ10 ብር 5 ብር ነው። የአንድ ላይ 15 ብር አለኝ ማለት ነው። በጣም አሪፍ አፕሊኬሽን ነው እና እዚህ ውስጥ ገብታችሁ ማየት ትችላላችሁ። ፔመንት የምትሄዱ ሞባይል ቶፕ አፕ ነው። ካሽ አማውንት 10 ብር ነው እና ሪፈረንስ ኮድ ቅድም እንደዛ ላይ በሙሉ ኮድ የላከው 868 እሱ ነው ኮዱ ነው እና በጣም አሪፍ አፕ ነው። ተጠቀሙበት። ያው ብዙ ነገር አንድ ለካርድ የሚወጣውን ብር ይሸፍንልናል ቢያንስ እንኳን። የዛሬው ቪዲዮ ይሄን ይመስላል። በሚቀጥሉ አሪፍ አሪፍ ቪዲዮዎችን ይዤላችሁ እመጣለሁ። እንዲሁም ደግሞ የዛሬውን ቪዲዮ ላይክ በማድረግ እና ለጓደኞቻችሁ በጣም ይጠቅማቸዋል ይህንም ነገር ሼር አድርጉላቸው። ኮመንት ላይም ያላችሁን ሀሳብ አስተያየት፣ እንዲቀየር የምትፈልጉት ነገር፣ እንዳስተካክል የምትፈልጉትን ነገር ኮመንት ላይ ያስቀምጡልኝ። እንዲሁም ደግሞ ሰሞኑን ለመጀመር እያሰብኩ ያለሁት ነገር አለ። ማለትም የተለያዩ ቴክኖሎጂ አዳዲስ ወሬዎችን፣ ዜናዎችን፣ ሾዎችን፣ የተለያዩ ነገሮችን ለማቅረብ አስቤያለሁ። እናም እናንተ እሱን ነገር ኮመንት ላይ አስቀምጡልኝ። ምን ያህል ትፈልጋላችሁ? ያው ምሰራው በእናንተ ፍላጎት ነው እና እሱን ነገር አስቀምጡልኝ። እንዲሁም ደግሞ እንዲሰራላችሁ የምትፈልጉትን ጥያቄ፣ የተለያዩ ነገሮችን መጠየቅ ከፈለጋችሁ በቴሌግራም ቻናሌ በኩል ግሩፕም አለ። እዛ ውስጥ ገብታችሁ የተለያየ ጥያቄዎችን መጠየቅ ትችላላችሁ። እኔ ደግሞ ቪዲዮ አሪፍ ጥያቄ ከሆነ በቪዲዮ መልክ ሰርችላችሁ ለሌላ ሰዎችም አቀርብላችኋለሁ እና የዛሬው ቪዲዮ ይህን ይመስላል። በሚቀጥለው ቪዲዮ እስከምንገናኝ ደህና ቆዩልኝ። አመሰግናለሁ። ቻው ቻው።